ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ተኝታችሁ ምንም ሳትሰሩ ገንዘብ የምታገኙበትን ምርጥ ቪዲዮ አፕሊኬሽን ሶፍትዌር ይዤላችሁ መጥቻለሁ። ለስልክ፣ ለኮምፒውተር እንዲሁም ደግሞ ለአይፎን፣ ለአንድሮይድ የሚሰራ አፕሊኬሽን ነው። እስከ መጨረሻው ከተከታተሉኝ በፍጥነት ማግኘት እንዳለባችሁም በዚህ ቪዲዮ የምናይ ይሆናል። ቀጥታ ወደ ፕሮሰሱ ገባለሁ። አፕሊኬሽኑ እንዴት መጫን እንዳለባችሁ መጨረሻ ላይ በፕሮሰሱ ማሳያችሁ ይሆናል። እዛው ላይ ነው ሳይን አፕ የምናደርገው። ከታች ዲስክሪፕሽን ስር ወይም ደግሞ ኮሜንት ሴክሽን ላይ ያለው ሊንክ ክሊክ ስታደርጉት ወደዚህ ዌብሳይት ያመራችኋል። earnup.com ይባላል ይሄ ዌብሳይት። እዚህ ዌብሳይት ላይ በቀላሉ የማትጠቀሙትን የኢንተርኔት ሼር እያደረጋችሁ በቀላሉ ገንዘብ የምታገኙበት አፕሊኬሽን ነው። እንዲሁም ደግሞ ትረስት ፓይለት ላይ አሪፍ ሬቲንግ ያለው አፕሊኬሽን ነው ማለት ነው። ኢትዮጵያ ውስጥ ናችሁ ምን ያህል ማግኘት ትችላላችሁ፣ በምን ያህል ሼር ባረጋችሁት ባንድ ዊድዝ ሚለውን አሁን አሳጋችኋለሁ። ካንትሪውን እናንተ ወዳላችሁበት ሀገር ቀይራችሁ ደግሞ ሌላ ቦታ ካላችሁ መሞከር ትችላላችሁ። እኔ ኢትዮጵያ ውስጥ ስላለው በኢትዮጵያ ሞክረዋለሁ። እንደምታዩት በአንድ ቀን ውስጥ 1 ጂቢ ሼር ካረጋችሁ በቀላሉ $3 መስራት ትችላላችሁ ማለት ነው። እንዲሁም ደግሞ 5 ጂቢ ሼር ካረጋችሁ እስከ $17 መስራት የምትችሉበት መንገድ አለ ማለት ነው። ስለዚህ እንዴት ይሄንን አቺቭ ማድረግ እንችላለን የሚለውን ወደ መጨረሻ ላይ ማሳያችሁ ይሆናል። ሌሎች ገንዘብ የምታገኙባቸውንም እዚሁ አፕሊኬሽን መንገዶች እናያለን። ነገር ግን ምንም አይነት ስራ አይጠይቅም። ማድረግ የሚጠበቅባችሁ ምንድነው? አፕሊኬሽኑን ታወርዳላችሁ፣ ትጭናላችሁ፣ ደን የራሳችሁ ሌላ ስራ ትሰራላችሁ ማለት ነው። ባክግራውንድ ላይ ረን እያረገ በቀላሉ ማትጠቀሙትን የኢንተርኔት ዩዜጅ ሼር እያረጋችሁ በቀላሉ ገንዘብ የምታገኙበት ምርጥ አፕሊኬሽን ነው። ምንም ኔትወርካችሁን ስሎ ያረግም ማለት ነው። ስለዚህ ወደ ሆም ፔጁ መጣና ዳውንሎድ ፎር አንድሮይድ የሚለውን ክሊክ አረጋለሁ። አይፎን ከሆነ ስልካችሁ ወይም ደግሞ ኮምፒውተር ላይ ከሆነ ያላችሁት ወይም ደግሞ ማክ ኮምፒውተር ላይ ከሆነ ያላችሁት ወይም ላይኑክስ ላይ ካላችሁ በቀላሉ እነዛን የቀሩትን ኦፕሽኖች መጫን ትችላላችሁ። ወደዚህ ፔጅ ያመራችኋል። earn up for user android ይላል። ስለዚህ ክሊክ ሂር ወይም ደግሞ ሂር የምትለዋን ቴክስቷን ክሊክ ስታደርጉት አፕሊኬሽኑን ዳውንሎድ ያደርግላችኋል ማለት ነው። ትንሽ የፋይል ናት። እኔ ኦሬዲ ዳውንሎድ ስላደረኩት ወደ ዳውንሎድ ሴክሽን ውስጥ ገብቼ ኢንስቶል አደርገዋለሁ ማለት ነው። አትስጉ። ይሄ አፕሊኬሽን ላይ ፕሌይ ስቶር ላይ ማግኘት ስለማትችሉ እዚሁ ዌብሳይቱ ላይ ነው ዳውንሎድ አድርጋችሁ የምትጭኑት ማለት ነው። ምን ያህል ሴፍ ነው የሚለውን ደግሞ መጨረሻ ላይ የማሳያችሁ ይሆናል። ምናልባት ፕሌይ ስቶር ላይ ስላልጫናችሁት ከሌላ ቦታ ስለጫናችሁት ዋርኒንግ ላይ ያመጣላችሁ ይችላል። ስለዚህ ኢንስቶል ኤኒዌይስ የምትሏን ክሊክ ማድረግ እንዳትረሱ። ምን ያህል ሴፍ ነው የሚለውን ከእንደገና በኋላ ላይ የማሳያችሁ ይሆናል። በጣም ሴፍ የሆነ አፕሊኬሽን ነው። ምንም አይነት ፕራይቬሲ ወይም ደግሞ የናንተን ፋይል አክሰስ እንደማያደርግ ወደ መጨረሻ ላይ የማሳያችሁ ይሆናል ማለት ነው። አፕሊኬሽኑን ጭናችሁ ከጨረሳችሁ በኋላ ቀጥታ ኦፕን የምትለዋን ክሊክ እናደርጋለን። በመቀጠል ቀጥታ ወደ አፕሊኬሽኑ ይወስደናል ማለት ነው። አፕሊኬሽኗ በጣም ቀላል ናት። አንድ ኦፕሽን ብቻ ነው ያላት፣ ኦን እና ኦፍ የምታደርጉበት ማለት ነው። ስለዚህ ይሄ ከመጣላችሁ በኋላ ስታርት ዩዚንግ አፕ የሚለውን አንድ ጊዜ ክሊክ እናደርገዋለን ማለት ነው። እዚህ ጋር ዲቴል ዲስክሪፕሽን ስለ አፕሊኬሽኑ ማንበብ ትችላላችሁ። በመቀጠል በዚህ ፔጅ ይመጣላችኋል ማለት ነው። እዚህ ፔጅ ላይ ከላይ እንደምታዩት earned እንዲሁም ደግሞ ኮንትሪቢዩት ያደረጋችሁን ባንድ ዊድዝ ከላይ ማየት ትችላላችሁ። እኔ ለመጀመሪያ ጊዜ ስለከፈትኩት 0 ነው የሚለው ማለት ነው። እንዲሁም ደግሞ ኦን እና ኦፍ የምታደርጉበት ኦፕሽን አለ። መጀመሪያ ጊዜ ከከፈታችሁ ሳይን ኢን ወይም ደግሞ ኦፕን ዳሽቦርድ የምትለዋን ከታች ክሊክ ታደርጉና ቀጥታ ወደ ዌብሳይቱ ያመራችኋል ማለት ነው። ስለዚህ እዚህ ዌብሳይት ላይ ወይም ደግሞ ዳሽቦርድ ላይ ሳይን አፕ እናደርጋለን ማለት ነው። ስለዚህ ከታች ያለችዋን ሳይን አፕ የምትለዋን ቴክስት አንድ ጊዜ እንነካለን። በመቀጠል ሳይን አፕ ዊዝ ጎግል የምትለዋን ክሊክ እናደርጋለን ማለት ነው። ክሊክ ስታደርጉት ምናልባት ስልካችሁ ላይ ጎግል ሊስት ካለ ጎግል አካውንታችሁን ሊስት ያደርግላችኋል። እናንተ የፈለጋችሁትን የጎግል አካውንት ክሊክ ታደርጋላችሁ። በቀላሉ በዚህ መልኩ ስልካችሁ ላይ ወይም ደግሞ አፕሊኬሽኑ ላይ ሳይን አፕ ታደርጋላችሁ ማለት ነው። በመቀጠል ቀጥታ ወደ አፕሊኬሽኑ ተመልሼ ይገባለሁ ማለት ነው። አሁን ያለሁት ዌብ ብራውዘር ላይ ነው። ሳይን ኢን ስለው ወደ ዌብ ብራውዘሩ ስላመጣኝ ማለት ነው። እዚህ አፕሊኬሽን ላይ ያለውን ወይም ደግሞ እዚህ ዌብ ብራውዘር ዳሽቦርድ ላይ ያለውን ደግሞ ሞር ዲቴል በኋላ ላይ የምናይ ይሆናል። እንዴት ገንዘባችንን ማውጣት እንዳለብን፣ ምን ያህል በቀን ውስጥ እንደሰራን በቀላሉ እዚሁ ዳሽቦርድ ላይ ማየት መመልከት እንችላለን። ከዛ ባለፈ ደግሞ ኢንቪቴሽን ኮዳችንን እዚሁ ላይ ማግኘት እንችላለን። ሌሎች ጓደኞቻችን ሪፈር ስናደርግ 10% ያስብልናል ማለት ነው። ዩዜጅ ዴሊ ዩዜጃችንን መከታተል እንችላለን። እንዲሁም ደግሞ ለሌሎች ፕላትፎርሞች የሚሆኑ ፕሮግራሞችን ከዚሁ ዳሽቦርድ ላይ ማውረድ ትችላላችሁ። አፕሊኬሽኑ ላይ በጣም ቀላል ዩዘር ኢንተርፌስ ነው ያለው። ቅድም እንዳልኳችሁ earn ያረጋችሁትን ዶላር ኮንትሪቢዩት ያረጋችሁትን ባንድ ዊድዝ ያሳያችኋል። ፊት ለፊት ኦን እና ኦፍ ምልክት አለች። መስራት ካልፈለጋችሁ ኦፍ ማድረግ ትችላላችሁ ማለት ነው።
ስለዚህ አፕሊኬሽኑ ላይ ዳትማች ኮምፕሌክስ ፕሮሰስ የለውም። ወደ ዌብሳይቱ መለሳለሁ። እንደመጣችሁ ኦልዌይስ ለሌሎች ፕላትፎርሞች ዳውንሎድ እንድታደርጉ ነው የሚጠይቀው ማለት ነው። እንደምታዩት ፊት ለፊት እዚህ ጋር ባላንሳችሁና ኮንትሪቢዩት ያደረጋችሁትን ባንድዊድዝ ያሳያችኋል። ስፔሻሊ ደግሞ ከታች ዩዜጅ ዴይ የሚለውን ክሊክ አደረጋችሁ በእያንዳንዱ ቀን ምን ያህል ባንድዊድዝ ሼር አድርጋችኋል የሚለውን እዚህ ጋር መመልከት ትችላላችሁ ማለት ነው። ከዚህ ባለፈ ደግሞ ሰፖርትድ የሆኑ ፕላትፎርሞችን ከታች ያሳያችኋል። ለላይኑክስ፣ ለአንድሮይድ፣ ለማክ ኦኤስ እንዲሁም ደግሞ ለዊንዶ እዚሁ ማውረድ ትችላላችሁ ማለት ነው። እዚህ አፕሊኬሽን ላይ ገንዘብ ለማግኘት ያለባችሁ እቺን ኦፕሽን ኦን አድርጋችሁ ቀጥታ የራሳችሁን ስራ መስራት ነው ያለባችሁ ማለት ነው። ለምሳሌ ዩቲዩብ መመልከት ከፈለጋችሁ የራሳችሁን የዩቲዩብ ከፍታችሁ እንዲሁም ደግሞ ቻት ማድረግ ከፈለጋችሁ ስልካችሁን ቻት ማድረግ ትችላላችሁ ማለት ነው። ነገር ግን አፕሊኬሽኑ ባክግራውንድ ላይ ረን እያደረገ በቀላሉ እናንተ ፊት ለፊት ቪዲዮዎችን ወይም ደግሞ ሌሎች ስራዎችን እየሰራችሁ ባክግራውንድ ላይ ረን እያደረገ ገንዘብ ያስገኝላችኋል ማለት ነው። ተመሳሳይ ነው ለኮምፒውተርም እንዲሁም ደግሞ ለሌሎች ፕላትፎርሞችም ተመሳሳይ ነው ማለት ነው። አፕሊኬሽኑን ኦን አድርጋችሁ የራሳችሁን ስራ እየሰራችሁ ገንዘብ ተኝታችሁ ጧት ስትነሱ የተሻለ ገንዘብ ማግኘት ትችላላችሁ ማለት ነው። ስለዚህ ማትጠቀሙትን ባንድዊድዝ ሼር ያደርጋችሁ በቀላሉ በዚህ መልኩ ገንዘብ ማግኘት ትችላላችሁ። ይህን አፕሊኬሽን ሪኮመንድ ማድረግበት አንደኛው ሪዝን ምንድነው? ገንዘብ ለማውጣት የሚያስፈልጋችሁ ትንሹ $2.5 ነው ማለት ነው። ስለዚህ $2.5 ሲደርስ ቀጥታ መቀበል ትችላላችሁ ብራችሁ ማለት ነው። ከዚህ ባለፈ ደግሞ እንዴት ሞር ገንዘብ እዚህ አፕሊኬሽን ላይ ማግኘት እንደምትችሉ አሳያችኋለሁ ማለት ነው። ፕሮፋይሌ እንደምታዩት በእኔ አካውንት ነው የገባሁት። አንደኛው ሞር ገንዘብ የምታገኙበት ሌሎች ጓደኞቻችሁን በዚህ በኢንቫይት ፍሬንድ በሚለው ሊንክ ኢንቫይት በማድረግ ኮፒ በማድረግ ሶሻል ሚዲያ ላይ ሼር በማድረግ ተጨማሪ ገንዘብ ማግኘት ትችላላችሁ። ከዚህ ባለፈ ደግሞ ሞር ገንዘብ ማግኘት ከፈለጋችሁ መጨረሻ ላይ የምነግራችሁ ቲፕ ይኖረኛል ማለት ነው። ገንዘባችሁ $2.5 ሲደርስ ፊት ለፊት የምታዩትን ዳሽቦርድ ተጠቅማችሁ ገንዘባችሁ ማውጣት ትችላላችሁ። የመጀመሪያው ምንድነው? ሪዲም ማይ ባላንስ የሚለው ነው። እሱ ኢንአክቲቭ ነው $2.5 ሲደርስ ነው። ሁለተኛው ደግሞ አውቶ ሪዲም ነው የሚለው ነው። እንደምታዩት አውቶ ሪዲምን ክሊክ ስታደርጉ በፔፓልና በአማዞን ጊፍት ካርድ ይከፍላችኋል። እኔ ለአሁኑ ፔፓልን እጠቀማለሁ። ፔፓልን ክሊክ ካደረጋችሁ በኋላ ፔፓል አካውንት አይዲ ይጠይቃችኋል። ፔፓል አካውንት አይዲ ማለት ፔፓል ክሬት ስታደርጉ የተጠቀማችሁበትን ኢሜል ነው የምታስገቡት ማለት ነው። ስለዚህ ፔፓል ክሬት ስታደርጉ ያስገባችሁትን ኢሜል እዚህ ጋር ታስገባላችሁ። ሁለት ጊዜ ነው የምታስገቡት ማለት ነው። በመቀጠል ሴቭ የምትለዋን ክሊክ በማድረግ ቀጥታ $2.5 በሚደርስበት ጊዜ አውቶማቲካሊ ወደ ፔፓል አካውንታችሁ ይልክላችኋል ማለት ነው። ታስቡ ፔፓል ከሌላችሁ ከታች ዲስክሪፕሽን ስር ወይም ደግሞ ኮሜንት ሴክሽን ላይ ክሬት የምታደርጉበትን ቪዲዮ ሊንክ ድሮፕ አደርግላችኋለሁ ማለት ነው። አፕሊኬሽኑን ቅድም ኢንስቶል ስናደርገው ሴፍ አይደለም የሚል ሜሴጅ መጥቶልና ይህ አፕሊኬሽን ሴፍ ነው ወይስ አይደለም የሚለውን ደግሞ አሁን አሳያችኋለሁ ማለት ነው። አፕሊኬሽኑን ከድሮሩ ላይ ጫን ብላችሁ ይዛችሁ አፕ ኢንፎ ብላችሁ ሞር ስለ አፕሊኬሽኑ ምን አይነት ስልካችን ላይ ሪሶርስ አክሰስ ያደርጋል የሚለውን ማየት ትችላላችሁ ማለት ነው። አብዛኛው ጊዜ ፐርሚሽን ኢንፎርሜሽን ላይ ፐርሚሽን ለዚህ አፕሊኬሽን የሰጠነውን ፐርሚሽን እዚህ ፐርሚሽን የሚለው ኦፕሽን ውስጥ ማግኘት ይችላል ማለት ነው። እንደምታዩት አለው ያደረግነው ምንም አይነት ፐርሚሽን የለም። ስለዚህ ይህ አፕሊኬሽን ስልካችንን ኢንተርኔት ብቻ ነው እንጂ የሚጠቀመው ሌላ ምንም አይነት ሪሶርስ አክሰስ አያደርግም። ኮሎጋችንን፣ ሜሴጃችንን፣ ፋይላችንን አያነብም ማለት ነው። ስለዚህ ሴፍ የሆነ አፕሊኬሽን ነው። ምንም የምትጠራጠሩበት አፕሊኬሽን አይደለም። ምንም ሳትሰሩ በትንሹ ገንዘባችሁ $2.5 ሲደርስ ቀጥታ ገንዘባችሁን በፔፓል የምትቀበሉበት ምርጥ አፕሊኬሽን ነው። ተጠቀሙበት። እኔ ሪኮመንድ አደርጋችኋለሁ። በመጨረሻ እዚህ አፕሊኬሽን ላይ ሞር ገንዘብ earn ማድረግ ከፈለጋችሁ ምንድነው የተለያዩ ፕላትፎርሞች ላይ ኮምፒውተሮች ላይ ወይም ደግሞ ኢንተርኔት ካፌ ሊሆን ይችላል ይሄን አፕሊኬሽን ኢንስቶል አድርጋችሁ የራሳችሁን ኢሜል አስገብታችሁ በቀላሉ ሞር ዲቫይሶችን በእናንተ ኢሜል በምታስተዋውቁበት ጊዜ ወይም ደግሞ ሊንክ በምታደርጉበት ጊዜ ሞር ባንድዊድዝ ሼር ስለምታደርጉ ሞር ገንዘብ ማግኘት ትችላላችሁ። በፍጥነት ገንዘባችሁንም ማግኘት ትችላላችሁ ማለት ነው። በዚህ መልኩ የምታገኙትን ገቢ ማክሲማይዝ ወይም ደግሞ መጨመር ትችላላችሁ ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። ከታች ሊንኩን ዲስክሪፕሽን ስር አስቀምጥላችኋለሁ እንዲሁም ደግሞ ኮሜንት ሴክሽን ላይ አስቀምጥላችኋለሁ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ሁሉንም ጥያቄ መልሳለሁ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታለሁ። ላይክ ማድረግ እንዳረሱ። ለአሁኑ ቻው።